ሃይ ሰላም ናችሁ? ዛሬ አይፎናችን ላይ እንዴት አማርኛ አይፎናችን እንዴት አማርኛ እንደሚያነብና አማርኛ ኪቦርድ እንዴት እንደምንጭን አሳያችኋለሁ። መጀመሪያ አፕ ስቶር ላይ እንገባለን። አፕ ስቶር ላይ ከገባን በኋላ አገርኛ ብለን ሰርች እናደርጋለን። አገርኛ ብለን ሰርች እናደርግ፣ ይሄ አፕ ይመጣል። እኔ ኦልሬዲ ስለጫንኩት ላሳያችሁ። አፑን ከጫናችሁ በኋላ እቺ አፕ ትመጣለች። አገርኛ ቢሆን ትከፍቱታላችሁ። ይህን ጫኑ የሚለውን ምልክት ይጫኑታል። ቀጥታ ሳፋሪ ይከፍታል። ኢንስታ እንዲያደርግ ያስፈቅዳችኋል። ኢንስታ የሚለውን ትጫኑታላችሁ። ፓስወርድ ኢንስታል ደን። አሁን አይፎናችሁ አማርኛ ማንበብ ይችላል ማለት ነው። ኪቦርድ ደግሞ ማስገባት ከፈለጋችሁ አማርኛ ሴቲንግስ፣ ከዛ ጀነራል ወደ ታች ትሄዱና ኪቦርድ አድ ኪቦርድ አገርኛ። አሁን የአማርኛው ኪቦርድ ገባ ማለት ነው። ኪቦርድ ራምታችሁ መጠቀም ከፈለጋችሁ ላሳያችሁ። ኖት ላይ ትገባላችሁ። የዓለም ምልክቷ ከታች ያለችዋን ትነካታላችሁ። ከዛ አገርኛ። እንደምታዩት የአማርኛ ኪቦርድ መጠቀም እንችላለን ማለት ነው። እንደምፈልገው መጻፍ እንችላለን። ስለምንተመለከታችሁ እናመሰግናለን። ሰብስክራይብ ማድረጋችሁ እንዳትረሱ። ይህን ቪዲዮ ላይክ አድርጉ። እናመሰግናለን።